ሶርሳቸው ሁለት ነው የመጀመሪያው ሶርስ እግዚአብሔር ራሱ against the will of god ወይም ከእግዚአብሔር ፍቃድ ውጪ ስትሆን በራሱ by default የሚመጡ ናቸው by default ማለት ወደ አማርኛው ሲፈታ እግዚአብሔር ሳይያዛቸው ታስቀመጣቸው እውነት ውጪ በመሆን ብቻ የሚያገኙ ናቸው ከቅባቱ ወፍረት የተነሳ ቀንበር ይሰበራል Anointing TV ዛሬ ፋሚሊ ከርስ ብሬኪንግ ዴይ ነው የቤተሰብ መርገም የሚሰበርበት ቀን ነው ደግሞ መርገም መሰበር ብቻ አይደለም የቤተሰብ በረከት የሚለቀቅበት ቀን ነው አሁን ኢንዲቪዥዋሎች ብቻ ግለሰቦች ሳይሆኑ as a family አንድ ሰው ነፃ ይወጣል አንድ ሰው ይባረካል እዚህ ሆናችሁ ምናልባት ከቤተሰቦቻችሁ ጋር የመጣችሁ አስቀድሜ ሁላችሁንም እንኳን ደህና መጣችሁ ማለት ፈልጋለሁ በቤተሰቦቻችሁ አለመገኘት ምክንያት ፎቶዎቻቸውን የተለያየ ነገር ይዛችሁ የመጣችሁ እንደመጡ እግዚአብሔር ያያል አንድ ላይ ተፈታላችሁ አንድ ላይ ትባረካላችሁ ይሄ እንደሚሆን ያመነ ሰው ብድግ ብሎ ይሰበራል ይባል አዎ we need a blessing from god ከእግዚአብሔር በረከት ያስፈልገናል መርገም ደግሞ አይቀጥልም አሜን ኢየሱስ የተባረከ ይሁን በዚህ በነገርኳችሁ ርዕስ ውስጥ ያለውን እውነትና ምስጢር እግዚአብሔር ሲናገር እንሰማለን እየሰማን ብዙ ነገሮች መሆን ይጀምራሉ እግዚአብሔር መንፈስ እንደመራኝ ደግሞ ጸልይላችኋለሁ ዛሬ ታሪካችሁ ይቀየራል እጆቻችሁን አንሱና ከቅባቱ ውፍረት የተነሳ በሉ ቀንበር ይሰበራል ተናገሩ ከቅባቱ ውፍረት የተነሳ በሉ ቀንበር ይሰበራል በኢየሱስ ስም ይሰበራል በኢየሱስ ስም ይሰበራል ሁላችን እንደቆመን መጽሐፍ ቃል አነባለሁ ሁላችንም መጽሐፍ ቅዱሶቻችንን እናወጣና ዘጸአት ምዕራፍ 20 አምስተኛውንና ስድስተኛውን እግዚአብሔርን ቃል አነባለሁ ሁላችንም አንድ ላይ መጽሐፍ ቅዱሶቻችን አውጥተን አብረን አነባለን አትስገድላቸው አታምልካቸውም በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ ያባቶችን ኃጢያት በልጆች ላይ የማመጣ ለሚወዱኝ ትእዛዜንም ለሚጠብቁ እስከ ሺህ ትውልድ ድረስ ምህረትን የማደርግ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝና ይላል ሃሌሉያ ለጌታ ለልታና ጭብጨባ አምጡስቲ የእግዚአብሔር አምላካችን ስም የተባረከ ይሁን አረፍ በሉ አረፍ በሉ በዚህ በዘጸአት ምዕራፍ 20 አምስተኛውና ስድስተኛው ቁጥር ላይ የሚነገሩ አንደኛው መርገምን አመጣለሁ የሚል ሐሳብና ሁለተኛው በረከትን ወይም ምህረትን አመጣለሁ የሚል ሐሳብ ይሄ ሁለቱም የተለያዩ ዳርቻ ያላቸው የእግዚአብሔር አፍ የተናገራቸው ሐሳቦች ናቸው አንደኛው መርገምን አመጣለሁ ወይም ደግሞ ኃጢያትን አመጣለሁ ኃጢያቶቻቸውን አስባለሁ የሚል ነው እስከ መቼ ስትሉ እስከ አራተኛ ትውልድ ድረስ እንደገናም ደግሞ በዚህ ምህረትንና በረከትን ደግሞ አደርጋለሁ ይላል እስከ ስንት ካላችሁ እስከ ሺህ ትውልድ ድረስ ይሄኛው አራት ትውልድ ነው ይሄኛው ስንት ነው አይሰማም ይሄኛው ሺህ ነው ይሄኛው ደግሞ አራት ትውልድ ነው ዞሮ ዞሮ ግን በዚህ አመጣለሁ በሚለው ሐሳብ ውስጥ ትውልዶች ሲቆጠሩ ታያላችሁ ጄነሬሽን ካውንት ሲደረግ ታያላችሁ ጄነሬሽን ተቆጠረ ማለት አንድ ሰው በራሱ ያደረጋቸውን ነገሮች አወራርዶ የማይሄድበት መሆኑ ይገባናል ያደረጋቸውን ነገሮች ለትውልድ የሚያስቀር እንደሆነ በግልጽ የሚናገር ሐሳብ ነው ምክንያቱም እግዚአብሔር በተደረጉ መተላለፎችና በተደረጉ የእግዚአብሔር ሐሳብ ባልሆኑ አክቲቪቲዎች ላይ የሚሳተፈውን ማንነት ወይም ግለሰብ እስከ አራተኛ ትውልድ ድረስ እንደሚከተለው
من اللي يرغو لمرغم ويم دقمو لحاتيات يحاتياتن وطيت اللي يمت أباتشو سيكتلاتشو نالن نگر قنت زازون النا يكزابر انقال يميسمو دقمو اسكا شيتو لدرس سيكتلاتشو نالن سلزي بعجرو بركتم مرغمم ورسناتشو مالت سي جوچاتشو نانسونا بركتم مرغمم ورسنو بالو سي سوّج براساتشو يهيوت لايف ستايل يمي أمتوت بركة اندالهونو يمي أمتوت مرغمم اندالهونو بلايف ستايل مكنيات بنيا ويم بسو يو يمي أبك آنگر اندال اكزيابر اسكد موتن اگرو زهري بزي ياللاتشو اندموشن ناتوش منالبات ايونت يالبرر اللاتشو ويالقباتشو هناتشو لرجم جيزي انانت بلين لاتشو ببت زمن اباتو تشاتشو بنبرو ببت جيزي يتسرو بدلنا متلالفوش تاكوترو انانتن على سالف بلوكو هنا زاري اكزابر اندزيالي اكزابر فتسامي يادر كلاتشو الزار زاري يمج الرشاي هنا اللو عالكو سكان نسوش اهو يمج الرشاي هنا البلو امين امين بلو اندان دسو باخال يميتاي اقانا مريت يمي ورس بچاي مسلوات ايدل ميگر مو نگر بشتاي ورسال اند اكزابير قال دهنت يورسال مرگم يورسال دگمو بركتم يورسال انهيريت يمي درگو بزو نگروش ناچو مكنياتوم اسقدمو فطرتاويو سايون اسقدمو منفساويو نو كزام اكلاوي وين فطرتاي عالمنو يا عالم يمايتايو عالم نصبراقنو اونتهنيا عالم بمايتايو عالم وس يمينناغرو يميدرغو يالونا يمينورو اونتوش ناتشو انجي ايهنيو عالم اسكتلكالت غيزي درس بتا يقمتنا كذا بوحالا لاينور هولو يشلال ايهنن يميتايون عالم اند اونتهنيا نغر ارغاچو متوسدو سوتش ايهنياون حساب لتشرو يمتشلوبت اونت نو اغزابير ميناغر اغزابير املاك زاري كما يتايو على موست تللك بركة توشن تللك قبنية توشن بيهو تاتشو لي زاري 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 عدرقال آمين من نقر سجمر رجم ادمي ياسكوت ارو تبتابوش مفتاتي جمر اللو زابر من قساك سجمرو رجم آمت ياسكوت ارو كوتتوش كلاياتشو لي مكات علي جمر اللو زابر عملاك لهولت يسنتك آتشوال عند سو زاري بيتي زاري يفتال يميل سو چوك بلو زاري نزع هنا اللو يبال امين القباه هنا الوي القباش هنا عنشي زاري بمتفتش بتكن كذيبو هلا يالو يمي قطرو زرو چشم فتاتي جمران زابر عملاك اندين دمي سرا يتناقر يمي قطر زرو چلا يال مرقم زاري سبران زاري يبيتسب مرقم يزر منزر مرقم اواج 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 بزي بكاتتا يمتايو زي قبايو استي اللاتشو ناقران يزر منزر مرقم زاري يسبران عندي سوچ اهو يسبران لبن اكزيابي هير يكيزيون بزات اندي تارغو لكتو انداس كمتو ساس بيكر منيال ينيون عرات جنريشن عرقو እኛውን ደግሞ እሺ ያረጋው እግዚአብሔር አባታችን መጽሐፍ ሲናገር እግዚአብሔር መልካም ነው በመከራም ቀን መሸሸጋል የእግዚአብሔር መልካምነት የምታዩት በዚህ ክፉ ሥራ እስከ አራተኛ አስቀመጠና ከዛ ደግሞ ብሌሲንጉን በረከቱን ያንን የህይወት መርህ ግን እስከ ሺቱ ልዳደረገው የተባረከ ይሁን ሳንባርከው አናልፈም እግዚአብሔር ሆይ ተባረክ በሉት ባካቸው ኢየሱስ ክርስቶስ ጌታ ነው አሜን አሜን እስኪ አንድ ሰው አሜን ይበል አያችሁ አንዳንድ ጊዜ በደንብ ካስተዋላችሁ የሚወረሱ ነገሮች አሉ ለምሳሌ የስኳር በሽታ ያለባቸው ሰዎች ወደኋላ ቢያዩ የስኳር በሽታው ከየት እንደጀመረው ሁሉ ያውቁ ይችላል አራት አምስት ሊቆጥሩ ይችላል ወደኋላ ስኳር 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 ትንሹም ላይ ስኳር ከዛስ ደምብዛት ሲብ ጀነሬሽን ናት ካርስ ናቸው ነው ደምብዛት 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 ትንሹም ላይ ደምብዛት ድህነት ሲባል ከዛ ከኋላ ሲጀምሩ ርስት የላቸውም ደሃናቸው ባዶናቸው ደሃናቸው ባዶናቸው ደሃናቸው ባድን ልክ አንተም ላይ ሲደርስ ኪራይ እንደዚህ ነው የሚዘጋው አያ አንዳንዶቹ በጣም ሲሪየስ ችግሮች ያንተ ብቻ አይደሉ ከኋላ ናቸው ዛሬ እግዚአብሔር አምላክ ከኋላ
ያቋርጣቸዋል ሄ አንድ ሰው ጮሆ ይቋረጣል ይባል ባካችሁ አንተ ያላመጣቸው በአንተ ምክንያት ወደ ህይወትህ ዘልቀው መግባት የሌለባቸው ጉዳዮች ዛሬ ይቋረጣሉ ይያልኩ ነው እግዚአብሔር ቃል ሲናገር በግልጽ ስለመርገም ሲናገር እንደዚህ ይላል ይሄን ቃል ሳነብ በጣም ይገርመኛል ኤርሚያስ ምዕራፍ 5 ቁጥር 7 አባቶቻችን ኃጢያትን ሰሩ ዛሬም የሉም እኛም በደላቸውን ተሸከመን ይላል አባቶቻችን ምን አረጉ ኃጢያትን ሰሩ ዛሬስ የሉም ምን ማለቱ ነው አልፈዋል በሞት አልፈዋል አራት ሶስት ወር የሉም አሁን እኛም ማለትና በደላቸውን ምን አለን ተሸከመን ዛሬ የተሸከማችሁትን አዲያ ናቡ ሳፓሪያ ካን አይ ጌት ሰምዋን ሂየ የሆነ ሰው ማግኘት ይችላል በደላቸውን ተሸከም የሌለሽበትን ለትቀጪ ለትቀጣ ማትገባበትን ነገር ተሸክመ ያለ ወንድምና አህቴ አይ ፕሮፌሳይ ዛሬ ካላይ ላይ ትጥለዋል አንድ ሰው ጮህ አሜን አላለ ከላይሽ ላይ ወደ ኋላ ትጠዋለሽ ነው ያለው አንድ ሰው እጥለዋለሁ ይበል ባካችሁ ማህዲያ ራሳፋ አጂያ ቡሳማ አንድ ሰው አሜን ይበል አጠገባችሁ ያለው ሰው ከመርገም ነጻ ትሆናለህ በሉ አንዳንዱ ነገር በፉከራ አይደለም ብዙ ሰዎች we are in Christ this is new testament there is no curse at all ምናምን ይላሉ are you sure go and find and check your life የአዲስ yeah, ኪዳን መርገም በሌላ አይሰር በአዲስ ኪዳን በጌታን የታለ ምናምን ይላሉ እርግጠኛ ነህ ሄድና ህይወትን ሰርች አድርገው በአባቶች የነበረውን ያንን ከርስ እየጠጣኸው እንደሆነ ይገባሃል አየህ ያንተ ህይወት ያልነበረም ያንቺ ህይወት እንዲህ ያልነበረም እንዲህ መሆንም የለበትም የተቀዳ ነው ዛሬ ከላይሽ ላይ ወደ ኋላ ትጠዋለሽ አዲያፉ ሰማ አሜን አሜን look at me እኔ አባቶቼ ኖሩትን እየኖርኩ አይደል because god bless me ምክንያቱም እግዚአብሔር ባርኮኛል መርገም ሰብሮልኛል አባቶቼ ርስት የላቸው እኔ ግን አለኝ አዲያ ነው ሳዲያ ባሪ ዲያም አባቶቼ በብዙ ምጥና ጭንቅ አለፉ እኔ ግን በብዙ ምጥና ጭንቅ አላልፉ ምክንያቱ ስትሉ ያባቴ ቅባት መጥቶ እላይ ላይ ያለው መርገም ሰበረው እኔ የምፈልገው አንተ ላይ አባቶች እናቶች አያቶች የኖሩትን ያንን የመከራ ኑሮ አንተ እንዳትደግመው አንቺ እንዳትኖሪው እግዚአብሔር ዛሬ የፋሚሊውን ከርስ ዛሬ ይሰብረዋል ይያልኩ ነው አዎ አሜን እስማማለሁ ካልክ ብድግ በልና ይሰበር በለኝ አባቶቻችን ኃጢያትን ሰሩ ዛሬም የሉም እኛ ግን በደላቸውን ተሸከመን ተሸክመሽው ነው ነገሩ ያልሆነ ያለው ነገሩ የተጠማዘዘብህ በሩን ደብድበው አልከፈት ያለው እየታገልክ የምትኖረው የተሸከምከው ነገር ነው ያንተ ችግር ያንቺ ችግር ላይሆን ይችላል በዚህ እድሜ እንዴት ይሆናል አንዳንዶቹ ገና በብላቴንነትና በወጣትነት ወራቸው መከራ መሸከም ከሌለባቸው መያዝ ከሌለባቸው አቅም በላይ ተሸክሞ ታያላችሁ ያሳዝኑኛል የነሱ ችግር አይደለም there is something behind this family የሆነ ነገር አለ ጀርባ ላይ ዛሬ አንድ ሰው አብርሃም አሙዳ አልያቫሳፒያማ እግዚአብሔር ያጋለጣዋል የሚለኝ ሰው ካለ አንድ ሰው ይሰበራል ይበለኝ እየሰማኸኝ ነው ይሰበራል በልባ የተዘጋጀ ሰው ፈልጋል የተዘጋጀ ሰው ፈልጋል አሃ የተዘጋጀ ሰው ፈልጋል አባቶችና እናቶች ከሄዱባቸው መንገድ የተነሳ በተለካና በተወሰነ ህይወት በመከራ ኖረው ሊሆን ይችላል በምጥ ኖረው ሊሆን ይችላል ማስተናገድ የሌለባቸውን ነገር አስተናገዱ አላወቁም አንተ ግን ዛሬ የአባቶችን ኃጢያት ተሸክመ በርሱ ፈንታ በርሱ ምክንያት በመርገም እንድትኖር የእግዚአብሔር ፍቃድ አይደለም ዛሬ እግዚአብሔር እንዲህ ያለ ጉባኤ አዘጋጅቶ ከሆነ እጆችን አንሳና ይሰበራል በል አንዳንድ ጊዜ የሚገርመኝ ነገር አንተ አንቺ ከመረዳትሽ በፊት አጋንንቶች ቀድመው ገብቷቸዋል ምክንያቱም ዲፕሊ ነው እግዚአብሔር ሲሰራ የሚሰራው ወደ ውስጥ ነው የሚሰራው
አያንተ አንተ ገብቶ አሜን ከማለተ በፊት አጋንንቱ ገብቶታል ምልክት እየሰጠ ነው በግራም በቀኝም እዚም እዛም ገና የሚደፉ ብዙዎች አሉ ለቀው ይሄዳሉ አሜን it's not their territory የነሱ ግዛት አይደለም ለቀው ይሄዳሉ አንድ ሰው ጮህ ለቀው ይሄዳል ይበል ማን ነው በጽኑ የሚዋጋ ሰው ማየት ፈልጋለሁ ዛሬ በሉ ቆጣ በሉ ለቀው ይሄዳሉ ዛሬ በሉ ለቀው ይሄዳሉ አልፈልጋቸውም በሉ ሰብራቸዋለሁ በሉ የአንድ ሰው ህይወት ዛሬ ሲቀየር ያየው ነው የአንድ ሰው ህይወት ሲቀየር ያየው ነው አንድ ሰው ሌላ ሰው ሆኖ ሲወጣ ያየው ነው እራጭሁና ማን በልኛ ሙዳቪያ ሰፋ ከርስ ወይም መርገም ሶርሳቸው ሁለት ነው የመጀመሪያው ሶርስ እግዚአብሔር ራሱ against the will of God when ከእግዚአብሔር ፍቃድ ውጪ ስትሆን በራሱ by default የሚመጡ ናቸው by default ማለት ወደ አማርኛው ሲፈታ እግዚአብሔር ሳያዛቸው ካስቀመጣቸው እውነት ውጪ በመሆን ብቻ የሚያገኙ ናቸው እሱ ነው የነገረናው አንዳንዶቹ ደግሞ እግዚአብሔር ያስቀመጠውን እውነት ባለመኖር ሊኖሩበት የተሰጣቸው የርኩሰቱ ዓለም አንተን ባገኛ በዛ ቦታ ላይ እሱ የሚያመጣብ መርገም ነው ሁለቱም መምጫቸው ይለያይ እንጂ መርገሞች ናቸው እግዚአብሔር አምላክ ሁለቱንም ከላያችሁ ላይ ያነሳል ዛሬ አንደኛው እግዚአብሔር በመህረት የሚያነሳው ነው አንደኛው ደግሞ በግድ የሚያነሳው ነው አንደኛው እግዚአብሔር በፍቃዱ የሚያደርገው ነው አሁን በመህረት የሚቀይረው ነው አንደኛው ደግሞ ጨለማ በግድ አስቀምጧል በግድ ተሰብሮ ይወጣል ዛሬ ለምሳሌ አሁን ያለቀሱ እንዳሉት ጨለማ ማለት ጨለማ ወይም demons never allow you ማለት ደሳይላቸውም ንጻ መሆን that's why ይሰቃ ይጮሃሉ እንጂ የምታዩት ድምጽ የደስታ ድምጽ አይደለም የሲቃ ድምጽ ነው መውጣት አይፈልጉም ይሄን በተሰም ላይን ማያዝ ይፈልጋሉ ስለዚህ በጩኸት በብዙ ነገሮች እየተሰቃዩ ነው ያሉት አሁን ገና ብዙ የጨለማ ኃይላት ዛሬ እሪ ብለው ከላይሽ ላይ ወደው ሳይሆን በመናቸው በግዳቸው ሲጆቻችሁን አንሱ ስሙ የተባረከ ይሁን ዛሬ ከመርገም ነጻ ሆናለሁ በሉ አሜን ኢየሱስ ክርስቶስ ይባረክ እግዚአብሔር አምላክ ወደ እኔ ሲመጣ የቤቴንና የህዝቤን መርገም ተሰብራለ ብሎ ገና እናንተ በሌላችሁበት ገና ማንም ምንም ነገር በሌለበት እግዚአብሔር ወደ እኔ መልአክ ልኮ ተናገረ አሜን አላላችሁ እኔ እግዚአብሔር በዚህ ቅባት ጠርቶኛል when i pray እኔ ጸልዬ ዛሬ የያንዳንዳችሁ መርገም ካልተሰበረ በእውነት እግዚአብሔር አላከኝም seriously ነው ምነግራ አንድ አሜን የሚል ሰው ዘሎ ይሰበራል አልኩ እኔ የኔን ambition ምኞት ወይም የኔን interest አይደለም እየነገርኳችኋለሁ this is የእግዚአብሔር አላማ አሜን እላይሽ ላይ ያለውን መርገም ዛሬ እሰብረዋለሁ አልኩሽ እሰብረዋለሁ አንድ ሰው ስማማለው ካለ ይሰበር ይበል አዎ ጌታ ስሙ ይባረክ እስኪ አንድ ሰው ጮሆ ይሰበር ይበል ምን ይበል ምን ይበል ምን ይበል ሃሌሉያ ኢየሱስ ይባረክ ሳይን ኦፍ ከርስ ልንገራችሁ ደግሞ የመርገም ምልክት የመርገም ምልክት አንድ ነገር ሳይቀየር ሪሜይን እንዲያደርግ በሰው እድሜ ልክ እንዴት አንድ ነገር ይቀመጣል በአንድ ሰው ሙሉ እድሜ ልክ እንዴት ይቀመጣል የዚህ ሲገርማችሁ አራትም አምስትም ዘመን ወይም ደግሞ አምስትም ጄኔሬሽን ላይ ይቀመጣል አንድ ነገር የማይሄድ የማይቀየር ለብዙ ዘመንና አመታት ሪሜይን አድርጎ የሚቀመጥ ነገር ሁሉ ከርስ ነው መርገም ነው መርገም ነው ድህነት እኔ ደሃ ሆኜ ተወልጃለሁ ደሃ ሆኜ አልሞትም ደሃ ሆኖ መወለድ ጥፋት አይደለም ደሃ ሆኖ መሞት ግን ጥፋት ነው
ምክንያቱ አልገባም how to break the curse ማለት በህመም ሰው ያልፍ ይሆናል ግን መኖር አይደለም ድህነትም ያልፍ ይሆናል በውስጡ ግን መኖር አይደለም ችግር ቻሌንጅ መከራ አለባችሁ ብሏል እግዚአብሔርም ቃል ሲናገር መኖር ያ ግን አይደለም መውጣታ መቀየር አለበት ግን ስንት ዘመን እንዴ ከተወለድክበት ዘመን ጀምሮ አግብተ ከቤት ወጣ ማይለቅ አሁንም ማይተው ንጭንጭ የሚያረግ ወዴት ሊድ የሚያስብል ዛትስ ዘ ከርስ ይሄ የነሰነበተ አንድ ችግር ዛሬ ከላይ ላይ አለ ያ ነሰው አላለ ይነሳል አንድ ሰው ጮሃ አሜን ይበል ስንት ዘመን ታቀፈው ትኖራል አንዳንዶቹ ስንት ጊዜ ነው ይሄ በሽታ ከያዘኝ ገና ዝም ብዬ የሆነ ነፍስ ሳቅ ጀምሮ አቋዋለኝ በሽታ ይላል ስቲል አለ ይላል አለ እኔ ባጭሩ ልንገርሽ መርገም ነው ለሱ በሽታ አይደለም የሚጸልየው መጀመሪያ መርገም እንዲሰበር ነው የሚጸልየው አንድ ሰው አሜን ይበል አንዳንዶቻችሁ አባቴ እናቴ ብላችሁ በመጥ በመከራ አሳደገችኝ እኔም አሁን ምንም ቢሰራ ይሳካል በሄዳ ይሳካ ምን አይሳካ አው ይሳካላት ብዬ ከማለቴ በፊት ስለ መርገም ነው የምጸልየው ለምን ወርሰሽው ነው የመጣሽው ያንቺ እኮ አይደለም አንዳንዶቹ በጃቸው ያሳዩኛል ፒኤችዲ ያሳዩኛል ዲግሪ ያሳዩኛል ማስተርስ ያሳዩኛል የሥራ ብቃት ችግር የለባቸው የትምህርት ብቃት ችግር የለባቸው አድቫንቴጅ ብዙ አድቫንቴጅ ጃቸው ላይ መጥቶ ነበር ግን ኦን ማረግ አይችልም መሰንበት አይችልም ለምን ከርስ ነው አታ እየተከታተለ ነው የሚያጠፋ እኔ ዛሬ አይ ፕሮፌሳይ ትንቢት እናገራለሁ አንድ ሰው ጀርባ ላይ እየተከተለ የሚሰራ ህመም ቢሆን ድህነት ቢሆን ችግር ቢሆን የሆኑ ነገሮች ቢሆኑ ዛሬ መርገምናቸው አምላኬ እሰብራቸዋለሁ ብሏል ካንቺ ብቻ አይደለም ካንቺ በኋላ በሚኖሩ ዘር ካንተ በኋላ በሚኖሩ ዘር ላይ እንዳይሰነብት የሚያደርግ የእግዚአብሔር ቅባት በላያችሁ ላይ ይመጣል ጮሁና መርገም ይሰበራል በሉ አንድ ሰው አሜን ይበል ሃሌሉያ አሜን መርገም እድሜ ያለው ራሱ ቢቆጠር እድሜው መውጣት ይችላል የአራት ጄኔሬሽን እድሜ ብንቆጥር ባሁኑ በአፍሪካ የእድሜ ማዕከል ወይም ደግሞ የእድሜ ቁጥር ልክ ብናመጣው እንኳን በትንሹ 60 ብንለው እንኳን 240 አመት እናርገኛለን ከአራት ሰው ላይ ግን ያሁኑ ቀነሰ እንጂ የበፊቱ እንዲያል ነበር ረዘም ያለ አመት ይኖራሉ በአማካኝ 80 ብንሰጣቸው ቢያንስ ከ300 አመት ያላነሰ ችግር ነው ተሸክመህ የምትሄደው ማለት አሁን ያንቺ ችግር ትላንትና አንቺ ከተወለድሽ በኋላ ይሄንን ስትይ ያልመጣ ነው የሚመስልሽ ድንብሎ ድንገት የመጣ ወይም ደግሞ ድንገት ያገኘ ነው የሚመስል አይደለም ቁጠረው ያንዳንዶቹ 300 አመት ነው ያንዳንዶቹ 220 አመት ነው ያንዳንዶቹ 250 አመት ነው ስለዚህ 250 አመት ሙሉ ሳይቀየር በተሰቡን ሁሉ ኡፍ እንዳለ የሚገለው መርገም ነው ዛሬ ይሰበራል አንድ ሰው ጮሆ ይሰበራል ይበል ጮሁና ይሰበራል በሉ ከዚህ በላይ ተናገሩ ይሰበራል በሉ መርገም ምን ይላል ጮሁና ተናገሩ ምን ይላል ይሰበራል አንድ ነገር መርገም መሆኑን የምታቁበት መንገድ ቆይታው ነው ምንም ይሄ መገለጥ ያስፈልገው ቆይታው ስንት አመት ርስት ከአባት ይወረሳል አባት ምንም ሳይወርስህ አለፈ ከዛ አንተም ምንም የለም ከዛ አሁን የሚቀጥሉት ልጆች ምን ያል ነገር እየተወደደ ነው መሬት አፕሪሼት ያረጋ ነው ቤት አፕሪሼት ሁሉ ነገር አፕሪሼት ያረጋ እየጨመረ ነው አንተም የለም አሁን የሚወለዱትም ልጆች የላቸው ዝም ብሎ በቃ ርስት ኦን እንዳታረጉ የሚታገል ከኋላል 300 አመት ሞልቶታል ዛሬ በ3 ደቂቃ ውስጥ ድምጥ ማጦን ያጠፋዋል አሜን እጆቻችሁን አንሱና መርገሜ ይሰበራል በሉ
መያዝ ያለብኝን ሁሉ ይዛለሁ መግባት ያለብኝ ቦታ ሁሉ እገባለሁ መድረስ ያለብኝ ከፍታ ሁሉ እደርሳለሁ ከመርገም በሉ ውጪ ሆናለሁ በሉ አሜን ሲገባለሁ ሚል ሰው ዛሬ የመርገም እግዚአብሔር አምላክ የመርገምን መንፈስ ይሰብረዋል እስካሁን አባቶቻችን ኃጢያት ሰሩ ዛሬ ደግሞ እነሱ የሉም ኤርሚያስ 5 እኛ ግን በደላቸው ምናልን ተሸከመን ስለዚህ የናንተ ያል ሆነ ነገር ተሸክማችሁ የምትሄዱ ሰዎች አንድ ነገር ብቻ ለንገራችሁ ብዙ ሰው መርገሙን በህይወቱ በደንብ እየዳሰሰው እያየው ነገር ግን በጸጋ ዘመንና በአዲስ ኪዳን ዘመን ሊሆኑ የሚችሉ እንዳልሆኑ ሰምቶ ተሰብኮ በመንፈሱ ወይም በህሊናው የቃሉን ውበት ሰምቶ አሜን ብሎ ጮሆ በተግባር ህይወቱን ሲያዩ ቀፎ የሆነበት ሰው በጣም ብዙ ነው። አንዳንዶች እንደውም ከክርስቲያን ላይ እርኩስ መንፈስ አይወጣም ሲሉ ብዙ ሰማሉ። ሐሳቡ መጥፎ አይደለም ግን ፕራክቲካሊ ነው ወይ ነው ጥያቄው። በተግባር ነው ወይ የሚባለው ነገር ሆኗል ወይ? 24 አመት 20 አመት ታዲያ ጌታን እናቃለን የሚሉ ባለፈው አሁን ቅርብ ጊዜ እንኳን ከወንድሟ ላይ አጋንንት ሲወጣ እኛ ከልጅነታችን በጌታ ነበርን እንዴት ግን ይሄ መንፈስ ወንድሚውስ ገባለች? መልሱ ቀላል። አየ ዛሬ በተግባር ዜሮ ነው። በንግግር ግን በዚህ ዘመን የለም የለም። እግዚአብሔር አምላክ የህዝቤንና የቤቴን መርገም ተሰብራለ ብሎ ጠርቶኛል። ከብዙ ሰዎች ላይ በተግባር ጨለማ ከላያቸው ላይ መትቻለሁ። ብዙ ሰዎች መርገም ከላያቸው ላይ ተሰብሯል። ዛሬም የሚሆነው እንደዚህ ነው። ምንላችሁ ፈልጌ ነው በአዲስ ኪዳን እውነት አትመኑ ይያልኩ አይደለም። የምታውቁትን እውነት ፕራክቲካል አድርጉት ተግባራዊ አድርጉት የእውነት ይሁን። ኢንፋክት አሁን የምነግራችሁ ቃል የተገለጠ እውነት ከሆነ በተግባር መርገም ተሰብሮ ከዚህ በኋላ በህይወታችሁ እንዳታስተናግዱት የሚያረቀባት ተቀበላችሁ ትሄዳላችሁ። ከእውነት ጋር ከተገናኘን በኋላ የእግዚአብሔር መለኮታዊ ኃይልና ቅባት ካገኘን በኋላ ብንነው የሚያምሩ ነገሮች አሉ። ዝም ብሎ በመስማት አይሆንም ተግባራዊ ናቸው። በማለት አይሆንም ኢየሱስ ክርስቶስ ጌታ ነው። ብዥ እንዳይልባችሁ ብዬ ነው ዛሬ መርገም ከላያችሁ ላይ ይሰበራል። እግዚአብሔር ቃል ገላትያ ላይ ምንድነው የሚለው? ልጁ ህፃን በነበረበት ወራት ሁሉ ምንም የንጉስ ልጅ ፕሪንስ ቢሆን ከባሪያ በታች ነው። ልጁ ምንድነው? የንጉስ ልጅ። የንጉስ ልጅ ፕሪንስ ወይም ልዑል ነው የሚባለው። ግን ልዑል የመሆን እውቀት የለውም። ፕራክቲካሊ እውቀቱን ኤክሰርሳይዝ ስለማያደርግ ሞግዚቱ ስለምታቅ አባታቸው በማያይበት ሁኔታ ልጁ ልታጠናግረው ሁሉ ትችላለች። ልዑል አይመጣም። ልታሰቃየው ሁሉ ትችላለች። እውነታውን ስታዩት ግን ልጁ ልዑል ነው። ሊነካ አይገባውም። ለአባቱም መታችኝ ብሎ አይናገርም። እውቀት የለውም። በበረታ ጊዜ ሞግዚቱ አትደፍርም። እናንተም እንዲህ ነው መሆን ያለባችሁ። እውነት ላይ ስትደርሱ እውነት ነው የእግዚአብሔር ልጆች ናችሁ። በክርስቶስ ሪኒው ከተደረጋችሁ መርገም በእናንተ አይሰራም። መቼ ነው ግን ማወቅ አለባችሁ። ዛሬ በኢየሱስ ክርስቶስም እናንተ ከባሪያ በታች የነበራችሁ ዛሬ መርገም ይሰበርላችሁና ከዚህ እውቀት በላይ ከዛሬ ጀምሮ የትኛውም ጨለማ በሕይወታችሁ እንዳይሰራ የሚያረቀባ ትቀበላላችሁ። አንድ ሰው ጮህ ይሰበራል ይባል። አሜን። ዛሬ ይሰበርላል። ንገሩት። አንቺ ይሰበርልሻል። እቴ ወንድም ይሰበራል። ፋሚሊ ከርስ ብሬኪንግ ዴይ ነው። የቤተሰብ መርገም ዛሬ ይሰበራል። ቤተሰብ ላይ መርገም አይቀጥልም አይቀጥልም አይቀጥልም። ባንቺ ይቆማል። በእነሱ ቢጀምርም በእናንተ ግን ይቆማል። እስኪ በእኔ ይቆማል ሚል ሰው
ተናገሩ እንደገና በማይቆማል በማይቆማል በኢየሱስ ስም ይቆማል አሜን ሃሌሉያ እስከ ሺ ትውልድ ድረስ እስከ ሺ ትውልድ ድረስ ዳሬ ዘራች ውስጥ ያለ የእግዚአብሔርን ዓለም የማይናገሩ ክርስ ሳይኖች በጠቅላላ ለዘላለም ኦሚትድ ይደረጋሉ ይሰረዛሉ አዋጅ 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 ሰማይ ይስማ ስሙና አሜን በሉ በኢየሱስ ስም ለዘላለም ከቤተሰቦቻችሁ ላይ መርገም ይሰበራል መርገም ይሰበራል መርገም ይሰበራል መርገም ይሰበራል መርገም ይሰበራል መርገሙ ከተሰበረ በኋላ እግዚአብሔር አምላክ በእናንተ ቤት በረከት ያመጣል የበረከቱን ላይን ስታዩ እስከ ሺ ትውልድ ድረስ የሚሄድ ነው በረከት ዳርሶ የሚወረስ ነው ማለት መርገም ብቻ አይደለም በረከት ራሱ ወንድሜ ባንተ ይጀምራል ባንቺ ይጀምራል እስከ ሺ ትውልድ ድረስ ሺ ትውልድ ስንት አመት እንደሆነ አይደል በማይቆጠሩ ኢተርናል አመቶች ውስጥ የልጅ ልጅ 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 አሁን እግዚአብሔር አምላክ በላይሽ ላይ በሚያመጣው በረከት ይቀጥላል እስከ አንድ ሰው ጮሆ ባርካለሁ ይባል እስከ መቼ ካል እስከ ሺ ትውልድ ድረስ ግን ሚስጥሩን እዛ ጋር ሲናገር በጣም ዳይናሚክ የሆነ እውነት ታያላችሁ ይሄው ምንድነው እዛው ዘጸአት ምዕራፍ 20 ቁጥር 6 ላይ ግን እንደዚህ ይላል ለሚወዱኝ ከዛስ እስቲ ለሚወዱን በሉ ትእዛዜንም ምን ለሚሉ ለሚጠብቁ እስከ ሺ ትውልድ ድረስ ስለዚህ the principle that you obey and start to live the holy life is determine the blessing yemtnoriu yemtnorow hiwet bantenna banchi zerwust yemimetawun berakat yosnoa andan natochu saigabacho ndai meslachu lelije mergem alazagajim yen kufu negerma bezi sewla yalaragem lelijoche lemin ilalu lemin meslachu እነሱ መጽሐፉን ላያነቡት ይችላሉ ግን በሆነ ለመምድ ነገሮች እንደሚወረሱ ያቃሉ ያንን በደል ቢፈጽሙት በሚወልዱት ልጆቻቸው ላይ እንደሚመጣ ይረዱና ይሄንማ አላረግም ይላሉ ትእዛዙን ለሚጠብቁና ለሚወዱ እስከ ስንት ጊዜ እስከ ሺ ትውልድ ድረስ እግዚአብሔር አምላክ blessing ወይም በረከቶችን ለመቀበል ሶስት ነገሮችን በህይወታችሁ እንድታስቀምጡ ይፈልጋል ማንንም መባረክም ይፈልግ አሁን መርገም ይሰበራል አልኩ መርገም ተሰብሮ ግን ውስጣችሁ ኢምፒቲ እንዳይሆን ባዶ እንዳይሆን በበረከት እግዚአብሔር ይሞላዋል በበረከት የሚሞላው እግዚአብሔር በሶስት መንገድ ነው እስቲ ለመስማት የተዘጋጀ አሜን ይበል ስንት ነገር ስንት ነገር ተናገሩ እንደገና ስንት ነገር ስንት ነገር ሶስቱ ነገሮች አንደኛው እንድታስቡ የሚፈልገው ነገር አለ ለበረከት ሁለተኛው እንድትይዙ የሚፈልገው ነገር አለ ሶስተኛው እንድትሰውሩ የሚፈልገው ነገር አለ አንደኛው እንድታስቡ የሚፈልገው ነገር አለ ሁለተኛው እንድትይዙ የሚፈልገው ነገር አለ ሶስተኛው እንድትሰውሩ የሚፈልገው ነገር አለ anybody ማንም ሰው በረከት የሚፈልግ ከሆነ እነኚህን ሶስት መርሆች በህይወቱ ያረጋል እስከ ሺ ትውልድ ድረስ በረከቱ ይቆያል አንድ ሰው ጮሆ አሜን ይበል እስኪ አንድ ሰው ጮሆ አሜን ይበል ምን አልኩኝ ማሰብ ማያዝና መሰወር ኢየሱስ ይባረክ እስቲ አስባለሁ በሉ እግዚአብሔር ቃል መዝሙር ምዕራፍ 1 ቁጥር 2 ላይ እንደዚህ ይላል ነገር ግን በእግዚአብሔር ህግ ደስ ይላል ህጉንም በቀንና በሌሊት ያስባል meditation is a source of blessing ማሰብ ማሰላሰል ምኑን ችግሩን አይደለም መከራውን አይደለም ክፋትን አይደለም ቂምን አይደለም የእግዚአብሔርን የህጉን ቃል
እውነት ማሰላሰል ሜዲቴት ማድረግ የሚያሰላስሉና የሚያስቡ ሰዎች ማይንዳቸው ጀንክ በሆነ ነገር እንዲጠቀጠቅ እግዚአብሔር አይፈልግም በቀን ዴታይ በማታ ምሽቱ ላይ በአጠቃላይ በ24 ሰዓት ውስጥ ሳታሰላስል ልትኖር የማትችለው የእግዚአብሔርን የሕጉን ቃል እግዚአብሔር ሁሉ ጊዜ የሚጸየፋቸው ነገሮች ዲቴል መረዳት ላንተ ይጠቅማል የሕግ አስተማሪ እንድትሆን አይደለም እግዚአብሔር የማይፈልጋቸውን የሚጸየፋቸው ነገር ስር ድረስ መረዳት ላንተ ነው የሚጠቅመው ምክንያቱም the beginning of the blessing የበረከat መጀመሪያ በርሱ ስለሆነ አንዳንዱ ቁጭ ብሎ በመኝታው ላይ በደልን ለሚያስብ ወየውለት ሲነጋ ምን ይለዋል ይፈጽመዋል የሚያሰላስለው ምንድነው ማለት ነው በደል ነው የሚያሰላስለው እርም ነው ኃጢያት ነው ከዛች ጋር ተኝቼ ከዚህኛው ጋር ተኝቼ እሱን እንደዛ ሰጥቼው እንደ የሚያሰላስለው ጀንክ ነው ማይረባ ነገር ነው የእግዚአብሔር ቃል ግን ህጉንም በቀንና በሌሊት ምን ይላል ያስባል እግዚአብሔር እንድታስብም ይፈልግ ነገር አለ ንገራት አጠገብላለችው ሰው ላለው ሰው ንገረው እንድታስብም ይፈልገው እርም ሳይሆን የእግዚአብሔርን ቃል ንገሩት እንድታስብም ይፈልገው በሉት የእግዚአብሔርን እውነትና የሕጉን ቃል አሜን አሜን እርሱ በሉ የበረከት መጀመሪያ ነው ዛሬ በኢየሱስም መርገም ተሰርቶ መባረክ ትጀምራላችሁ አንድ ሰው ጮሆ እባረካለሁ ይበል እባረካለሁ ይበል ሁለተኛው እንድትይዙ የሚፈልገው ነገር አለ ዘዳግም ምዕራፍ 6 6 እና 7 እንደዚህ ይላል እኔም ዛሬ አንተን የማዘን ይህን ቃል በልብህ ምን በል ያዘው ሻቲካ ፎር ካች how many of you are catch the word of god ስንቶቻችሁ የእግዚአብሔርን ቃል ይዛችኋል ስለ ደህንነታችሁ አንድ ነገር ተናገሩ በትባሉ መናገር ስንቶቻችሁ ትችላላችሁ ስለ በረከት ተናገሩበት ስንቶቻችሁ ስለ በረከት መናገር የምትችሉበት እውነት ውስጣችሁ አለ ስንቶቻችሁ ስለ ጥፋት ተናገሩ ስለ ጥፋት ማወቅ የሚገባችሁ ምን ሆኖቻችሁ አውቃችኋል ያዙ ይላል መያዝ መንፈሳዊ ነው አጠገባችሁ ያለው ሰው መያዝ መንፈሳዊ ነው በሉት ምኑን መያዝ ቃሉን በልብ ምየም እግዚአብሔርን የሕጉን ቃል መንበል ያዝ ያዝ catch the word ሚያሰላስል የሚይሰው የበረከት መጀመሪያ ላይ እሚገርመው ይሄን ብቻ አይደለም ዘዳግም ምዕራፍ 6 የሚናገረው ቁጥር 6 ላይ ያነበብኩት ቁጥር 7 ላይ እንደዚህ ይላል ዘዳግም ምዕራፍ 6 ቁጥር 7 ላይ ለልጆችህም ምን በለው አስተምረው teach ለምን ለልጆችህ እንዳለ ነግራቸዋለሁ በቤትህም ይላል ስትቀመጥ በመንገድ ስትሄድ ስትተኛ ስትነሳ ተጫዋወት ኦሪያ ካታቡሻ ሚራ ዳቡ ሲፕላክ ሪባዲያም ልጆች የሚለው ትውልድ የሚተካው በምንድን ነው በልጆች ነው ጀነሬሽን ላይ መቀጠል የሌለባቸው ነገሮች እንዳይቀጥሉ ከፈለክ ለልጆች ምን በላቸው ይሄንን የእውነት ቃል መያዝ የሚገባውን ማሰላሰል የሚገባው ምን በላቸው አስተምራቸው በቀን ስትሄድ ስትቀመጥ ስትተኛ ስትነሳ ተጫወተው ከማጋ ከልጆች ጋር ይህን የእግዚአብሔር ውበት የእግዚአብሔር በረከት በቤት በዘር ላይ ሪሚን እንዲያረግ እንዲቆይ የሚያረጋውን ነገር አውራው አጫዋውት ተጫወቱ ምንድነው ከልጆቻችሁ ጋር የምትጫወቱት ምንድነው ከልጆቻችን ጋር ልንጫወት የሚገባው ተጫወተው ምኑን ሄኖነት ለምን the source of blessing ነው አሜን ትእዛዜን በሚወዱ በቃሌም በሚኖሩ እስከ ሺህ ትውልድ ድረስ ምህረትንና በረከትን የማመጣ አሙድ ያባስ እኔ አምላካችሁ እግዚአብሔር ነኝ አለ እስከ ሺህ ትውልድ ድረስ የሚመጣው ለዚህ ነው እግዚአብሔር አምላክን በሚፈሩ በተሰብና ዘሩ ውስጥ መርገም የለም በረከቱ ግን እስከ ሺህ ትውልድ ይቀጥላል እነሱ በሌሉበት ዘመን ሁሉ በረከቱ ይናገራል ራሱ ዛሬ ለአንድ ሰው እናገራለሁ የቤተሰብ መርገም ይሰበርና በእናንተ ቤት ደግሞ በረከት መርገም ተሰብሮ በረከት
የቤተሰብ መርገም ተሰብሮ በረከት በኢየሱስ ስም በሕይወታችሁ ላይ ይጀምራል። አንድ ሰው ጮሆ ይጀምራል ይባል። ልጆቼ ምን በላቸው? አስተምራቸው። የትውልድ ኪ ቁልፍ ያለው ልጆች ላይ ነው። ምን በላቸው? አስተምራቸው። ልጆችን አስተምራቸው። ባይብል ስጣቸው ማለት ነው። ቃል ስጣቸው ማለት ነው። እንዴት በእግዚአብሔር ዶክትሪንና ቃል ወይም በእግዚአብሔር እውነትና ቅድስና መኖር እንዴት እንደሚገባ አስተምራቸው። ልጆችን ምን በላቸው? አስተምራቸው። አለበለዚያ በረከቱ ምናልባት አንተ ሰብረህ እንኳን ከሆነ አንተ ላይ ያልቃል። በመርህ የሚጸና ከሆነ ካንተ በኋላ ያሉ ልጆች የማያከብሩ ልጆች እንደ አፍኒንና እንደ ፊናስ ከሆኑ ይሰበራሉ። አፍኒንና ፊናስን እግዚአብሔር ምን አላቸው? በቃ ኤሊን አገኘውና እንደዚህ በዘርህ ሽማግሌ ያውጣ ነው ያለው። ምንም ሽማግሌ ያውጣ ሁሉ በወጣትነት ይሞላሉ ይሞታሉ። ጀነሬሽኑን የሚሰብረው ነገር እንዴት መጣ ካላችሁ አደባባይ ላይ በሚሰሩት ኃጢያትና በእግዚአብሔር ቤት ውስጥ እግዚአብሔርን ቁርባን የሚደፍሩ ልጆች ስላፈሩ። ልጆችን ምን በላቸው? አስተምራቸው። አጠገብ ያለውን ሰው እስቲ አስተምረው ልጅህን በለው። ልጆችን አስተምር አስተምር። በረከት ይቀጥላል። አስተምር በይው። አሜን። አስተምራቸው አስተምራቸው። አፍኒን ሆነው ፊናንስ ሆነው እንዳታለቅስ በኋላ። God is serious. ያንተ ልጅ ስለሆኑ ምንም ማያረጋቸው እንዳይመስልህ። አንተ ስለምትወዳቸው አንተ በምትወድበት ልብ ብቻ አይደለም የሚያየው፣ በመርህ ነው የሚያያቸው። በመርህ በፕሪንሲፕል ውስጥ ነው የሚያያቸው። በእግዚአብሔር ቃል በተናገረው እውነት ውስጥ ነው ልጆችህን የሚያየው። አንተማ መጥፎ ቢሆኑም ምንም ማረጋ አትፈልግም። በመርህ ሲታዩ ግን ሚዛን ውስጥ የማይደፉ ከሆነ አፍኒንና ፊናስም ተሰብረዋል። ሁለቱም በአንድ ቀን ሞቱ ይላል። ምክንያቱም እግዚአብሔር ተናግሯል። በቤተ ሽማግሌ አይገኝም አንተ አለ። ደሞ የሚገርመው እግዚአብሔር ሲሪየስ ነው። መጥቶ ምንድነው የምሰማው አለ። በልጆች የምሰማው ነገር ምንድነው? ምንድነው ማየው? ማየው ነገር ምንድነው? ኤሊ የከሰረው እሱማ ካህን ነው። በጣም የሚገርም የእግዚአብሔር ካህን ነው። ልጆቹ ግን ያልተማሩ ናቸው። ስለዚህ ዘዳግም ምዕራፍ 6 ላይ ልጆች ምን በላቸው? አስተምራቸው። በቀንም በሌሊትም ስትሄድ ስትቀመጥ ስትተኛ ስትነሳ ይሄን ነው ታጫውታቸው። እልልታ ለጌታ፣ ጭብጨባ ለጌታ። ኢየሱስ ይባረክ። አንድ ሰው አሜን ይላል። እስክጫወታለሁ ሚል ከዚህ በኋላ ይዛሉ ይሄን ቃል ሚል ሰው ሶስተኛ እና የመጨረሻ ሰውር ይላል። መዝሙር 119 ቁጥር 11 ላይ አንተን እንዳልበድል ህግህን ቃልህን በልቤ ሰወርኩ ይላል። ማራቪያ ዱቫስ ያፕላ። እግዚአብሔርን የሚበድሉ ሰዎች ቤታቸው፣ ህይወታቸው፣ ልባቸው ኢምፒቲ ባዶ የሆኑ ሰዎች ናቸው። ቃሉን በልባቸው ያልሰወሩ ሰዎች ናቸው። አንተን እንዳልበድል ቃልህን በልቤ ምን አልኩ? ሰወርኩ። አጠገብ ያለውን ሰው እንደዚህ በለው። በረከት እንዲቆይ ትፈልጋለህ? በረከት እንዲቀጥል ትፈልጋለህ? የእግዚአብሔርን ቃል በልብ ሰወር በሉት። ትእዛዙን በልብ ሰወር በሉት። የቅድስናን ህይወት መኖር የሚያስችለውን በልብ ሰወር በሉት። አሜን። Sin is the enemy of success. ባለፈው ስናገር ሰምታችኋል። ኃጢያት የስኬት ጠላት ነው። እያሳደደም ይበላ ነው። ዛሬ ደግሞ እግዚአብሔር እንደዚህ አለ። እስከ ሺ ትውልድ ያለ በረከት የሚፈልግ ሰው እንዲያረጋል። ዛሬ ቤተሰባችሁ ላይ ያለ መርገም ይሰበራል። አሜን። የዘር ማንዘር ኮተት ይቃጠላል። በአባቶችህ ምክንያት አንተ ላይ የተቀመጠ የተሸከምከው በደል በኢየሱስ ስም ይነሳል። አሜን። መርገም ይሰበራል። አሜን። ይሰበራል። አሜን። የእግዚአብሔር በረከት ደግሞ በላያችሁ ላይ ሆቨር ታረጋለች። ዛሬ መንቀሳቀስ ትጀምራለች። አሜን ይበል። እግዚአብሔር አምላክ እያንዳንዳችሁ መባረክ ይጀምራል። የእግዚአብሔር በረከት በእያንዳንዳችሁ ህይወት ላይ ዛሬ ትመጣለች። አሜን በሉ ባካችሁ። አባ ስምህ የተባረከ ይሁን።
እግዚአብሔር አምላክ በኑሮ ይባርካችኋል በህይወት ይባርካችኋል እግዚአብሔር በኢኮኖሚ ይባርካችኋል እግዚአብሔር በጤንነት ይባርካችኋል እግዚአብሔር በሁለንተና የህይወት መንገድ ይባርካችኋል ዛሬ ዘራችሁ ላይ ያለ መርገም አሁን እንጨት እንደሚሰበር ይሰበራል እኔ ዛሬ ሰብረዋለሁ በእውነት ለልጆችሽ አትሰጫቸው ያንን መርገም ለልጆች አትሰጣቸው አይተላለፈም አንተ ላይ አቆማለሁ በኢየሱስ አንቺ ላይ አቆማለሁ እግዚአብሔር ዛሬ መርገማችሁን ይሰብራል ዘጻታ ላይ ያለውን ኮዝ ስታዩ አባቶቻቸው በአዳም ላክዮሽ ነበሩ ከዚህ የተነሳ ነው እግዚአብሔር አምላክ ሲናገር የነበረው በአዳም ልኮ ያመልኩ ነበር አየ አንተ ባላመለክበት አባቶች ባመለኩበት የሚጠየቅ ጥያቄ አለ ማለት እነሱ አላመለኩም አባቶቻቸው ግን ለድንጋይ ለጣዖት መስዋዕት የሚያቀርቡ ነበሩ ስለዚህ አራት ትውልድ ድረስ አመጣባቸዋለሁ አራት ለዚህ ነው አንዳንድ ጊዜ ወፌ ቃልቻ ፈረቀሳ ሞሚናት የራያው ጋላ አቋር ዛፍ መሬት ውሃ ጫካ ተራራ አየር ሲያመልኩ የነበሩ አባቶች መካከል ተፈጥረናል መርገም ካልተሰበረ ምልክቱን ታያለ ዛሬ ሳይሰበር የዘለቀ አቴንሽን ትኩረት ሳይሰጠው ዘሎ የመጣ እዚ የደረሰ መርገም ዛሬ በኢየሱስ ስም ከህይወታችሁ ላይ ይሰበራል አንተ ዛፍ ቅቢያል ቀባ ይሆናል አባቶች ቀብተዋል የእግዚአብሔር ቃል ሲናገር አባቶቻችን ኃጢያትን ሰሩ አሁንም የሉም እኛ ግን በደላቸውን ተሸከምን ይላል በሚመለክበት ዘር ውስጥ ያላችሁ እግራችሁ የታሰረ ሰብራችሁ መውጣት ያቃታችሁ ከቤታችሁ ባለጠጋ የጠፋባችሁ ዛሬ አይ ፕሮፌሳይ ሰብራለሁ ማሃባጋዲያ ቦሶፖዲያ ጆቻችሁን አንሶ ሱጭሁና ባካችሁ ይሰበር በሎ አዎ አንተማ ገባኝ ወንጌል ገብቶኛል ካለ እግዚአብሔር አምላክ የለም ለርሱ ብቻ ሰግዳለሁ እርሱ የህይወቴ አዳኝና ጌታ ነው ብለ ተቀበለ ምልክቶቹን ግን ታያለ እናትሽ በሚያማት በሽታ አንቺም እየታመምሽ ነው አባት ሲሰቃይ በነበረው ነገር አንተማ ሆነ እየተሰቃየ ነው አለ ማለት ነው ምልክቱ ዛሬ አይ ፕሮፌሳይ ይሄ መልእክት ይመለከተኛል የሚል ሰው ካለ በናዝሬቱ ጌታ በኢየሱስ የማመልከው ጌታ ልኮኝ መጥቻለሁ እላያችሁ ላይ ይሄ መርገም አይሰነበት በኢየሱስም ይሰበራል አራት ትውልድ ድረስ ይሄንን መርገም ያስተናገዱ ሰዎች ላይ ያለውን እግዚአብሔር አምላክ ሰብራሉ ብሏል ዛሬ አያ አንተ ቅቢያል ቀባ ይሆናል ዛፍ ላምልኮ አላቀረብከው ይሆናል ያንተ እናትና አባት ግን አርገው ይሆናል እሱ አንተ ላይ ተቆጥሮ ከሆነ ዛሬ ይሰበራል ነው ያልኩ መርገም እንደዚህ ነው አባቶቻችሁ እናቶቻችሁ ለባዕድ አምልኮ ሲያርዱ የነበሩ ቡና ሲያፈሉ የነበሩ ቄጤማ ሲጎዘጉዙ የነበሩ ቅቤ ሲያጠጡ የነበሩ ጨሌ ሲቀቡ የነበሩ ዘሮች ላይ እንዲምልክት ያላችሁ ዛሬ ጄነሬሽናል ከርስ የሚሰበርበት ቀን ነው የትውልድ እርግማን የሚሰበርበት ቀን ነው ሲቀጥል ምድራችን ኢትዮጵያ ጠቅላላ ሆልድ የተያዘችበት ከርስ ይሄ ነው መቀያ ማጠች ነው አሁንም ገና ከዚህ ነገር ነፃ ለመውጣት እያማጠች ነው መንግስት ቢቀያየርም ችግሩ አይፈታም ምክንያቱም ችግሩ መንፈሳዊ ነው ነግራቸዋል ሲቀያየር አረምን ይሻላል ይሄኛው ይሻላል ያኛው ዝም በል ተው አንተ እንደ መንፈሳዊ ሰው ካሰብክ የትውልድ እርግማን ከኋላ ተነሳና ስበር ለመላው የኢትዮጵያውያን ቤተሰቦች ወይም ኢትዮጵያውያን እናገራለሁ መርገም ምድራችን ላይ ይሰበራል በባዕድ አምልኮ ቅንድባቸው የገጠሙ ሰዎች እንኳን እየተሰዋላቸው የነበሩ ጣዖታት አጋንንቶች እርኩሳን መናፍስቶች አለቆች እዚህ ምድር ላይ አሉ ቅንድብ የገጠመ ሰው መስዋዕት የሚቀበሉ
النصوني يتقبلوا لجوتشون ديت بلون أو وده جيتها متونا الجن مرجمو جمع الله ملكتو الله تاديا سيتافانو يلا ميبالو جوتشنا نسنا يسبر بالباك إني إلا نبتم أنت إلا شبتي ونال أنت إلا هبتي ونال جنا باتوتش سيسرو ينا بروتال سوون قاني جبرال أباتوتش سو ماريوتش نجستاتوتش سو يجبرال من قستاتشو هم براتشو لما قويت سو ميجبرو نبرو زي مدر سمتنا كسو يتنسى كرس مدري تولاي انديالو مدري تو أما حبت نبرات لزي مدراد اللم لعالمي بقى ما نيوتاو زندو تنجتو بطال لمن كمرقم كرات يتنسى بمرقم مكنيات تنجتو بطال زندو نداج الليل لالو نداج لاي تنجتوال إتوبيا وست ورق الليل ورق لاي تنجتوال ما أدنات الله تنجتو بطال زندو لمن مرقمنو كي إتوبيا لاي سينسى زندو ينسى زندو سينسى إتوبيا تبارك الله جوشا شون أنسو زاري بملو عالم لاي لالاتشو ኢትዮጵያውያን እና ኤርትራውያን እጸልያለሁ በትውልድ መካከል አራት ትውልድ ወደኋላ አራት ትውልድ ወደኋላ እግዚአብሔር አምላክ ሄዶ በዛ ዘመን ሲሰዋ ሲደረግ የነበረ የጣዖት አምልኮ የጨለማ ደም የሚፈስለት ዘንዶ እግዚአብሔር አምላክ ዛሬ አይ ፕሮፌሳይ ሰብራለሁ አሜን አሜን ሚልሶ አሜን ይበል አሜን ሚልሶ አሜን ይበል ከተሞቻችን ከልቂት ንጻ ይሆናሉ ከተሞቻችን የበረከት ከተማ ይሆናሉ እግዚአብሔር አምላክ በኢትዮጵያ ላይ ይነግሳል እግዚአብሔር አምላክ ኢትዮጵያን ይወዳታ በዚህ ምድር ላይ ያለ መርገም ተሰበረ እጆቻችሁን አንሱና ተሰበረ በሉ ባካችሁ ከዚህ በላይ ድምጻችሁን አውጡና Diga mundia gana te se pa re Amadu frahadia massa Ba Yesusum Egziaber mergamen siba sisabro Egziaber yemidritun mergam sisabr Yeitopia darichawoch Biratochachon wede maresha ikayirallu Birat besaw lay ayinnasam Masarewoch hullu lelimat iwulallu መቼ ካልከኝ መርገም ሲሰበር ወንድም በወንድሙ ላይ መነሳቱን ያቆማል የመርገም ውጤት ካየሩ ላይ ተሰበረ ተመታ በኢየሱስም አዋጅ እጆቻችሁን አንሶ በኢትዮጵያ ያላችሁ ወንድሞች ቅዱሳን እህቶች አባቶቻችን ኃጢያትን ሰሩ አሁንም የሉም እኛ ግን በደላቸውን ተሸከምን ተብሎ በኤርሚያስ ላይ እንደተጻፈው በተሸከምነው በደል ምክንያት መርገም ሆኖ ስር ሰደው ምድሪቱን የሚያስጨንቅ ዘንዶ አሁን በናዝሬቱ ጌታ በኢየሱስም ወገቡ ይወጋ ኃይሉ ይመታ በኢየሱስ Amen, amen. Amen, amen. Scan this, amen, Ibel. Just as a man of God, and the Xaber so, and the Xaber wind in Nasir, just focus the reason. Mekniatun, but them focus are why this is happening to me. Lamentin the Heneono. And then the so, situation, not told to me, let's all automate Allah to Gun, at the Kabalutum, Mindinundazi. ያላችሁበትን ሲቹዌሽን አትለማመዱ ያላችሁበትን አትሞስፌር አትቀበሉት ልክ ያልሆነ ከሆነ እንዳትቀበሉት በተለምዶ እንደሚባለው የ40 ቀን እድሌ ነው ብላችሁ አትቀበሉት እኔ እንዲህ መሆን የለብኝም በሉ ሲጆቻችሁን አንሱ እንደዚህ መሆን የለብኝም በሉ እንዲህ አይነት ህይወት ልይዝ አይገባም በሉ እንደዚህ አይነት ህይወት መያዝ አይገባኝም በሉ ደሃ መሆን አይገባኝም በሉ በሽተኛ መሆን አይገባኝም በሉ ኪሳራ ያለበት ሰው መሆን አይገባኝም በሉ ተቀበዝባሽ ሰው መሆን አይገባኝም በሉ ሞገስ አልባ መሆን አይገባኝም በሉ አሜን አይገባኝም የእግዚአብሔር ቃል ሲናገር በተቃወምክ ጊዜ ቀንበርን ከላይ ተሰብራለህ
one of the blessing no comfort kal tasemah kamber no yisebaral gin lemesber and mennesha yasfelgwal makawom I refuse to be poor dahamon alqabalim bechigar mano alqabalim baka zim bilo zik zik malat alqabalim egziaber amlak ras tonallachu bilwal amen mekebelo sun no mil so alle zi ust baka jochachun ansu zare bilo በማልቀበሎ መንገድ በሎ መጥቶም ያስጨንቀኝ የዘርማንዘር በሽታ ጭንቀት እብደት ደምብዛት ስኳር አስም እርም ቀንፈር በሎ ማንኛውም በሽታ ዛሬ ከላይ ላይ አሁን ይሰበራ ይሰበራል አልቀበልም እስቲ አልቀበልም በሉ አልቀበልም በሉ ጂኢና ማርዲያ ቮሶ ፖሮዲያማ አሜን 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 እስኪ አንድ ሰው ጮሆ አልቀበልም ይባል እግዚአብሔር ከፍታን እንኳን ሲሆን ሲወስነው ሲናገር የንጉስ ካህን ሮያል ፋሚሊ ውስጥ ያለ spiritual exer yadi vaso prodi touch inkwan adellem yetemerata tulid the chosen generation amen sitayo qalu milo lela anta mitono lela no anta mitono lela no qan emba no mata emba no ara wedeet no no ara milhun no ara u no kazinyaw laboratory wedezanyaw no kazinyaw wede lay thailand no mindinno ezi azay no za azay no yemitsemaw lela mitono lela mergam no sabarkut zare amen sabarkut zare alku amen and saw yinesana yisabar ibal yisabar ndi yesus ibarak amen ara and saw amen ibal amen chuhunna amen balu amen migermey neger aganntoch kesaw kottu bwala ወደ ቀድሞ ምን ቤቴ ማለት ባድራሻ በስልክ ቁጥር ልክ እንደያዙ ላይ ላይ የቤት ቁጥር እንደለጠፉ ቤቴ ነው የሚሉት ቤቴ ብሎ በመርገም እንዴት እንዲሰነብት ተፈቅዳለ እጆቼን አንሳ እኔ ቤቱ አይደለሁም ብሎ አረ ተናገሩ እኔ ቤቱ አይደለሁም ብሎ ጨለማ አመሉ እኔን አድራሻ አርጎ መናገር አይችልም ተናገሩ ጨለማ አበሉ መርገም በሉ አድራሻ አርጎ እኔን አይናገርም ከዚህ ቀን በኋላ መርገም ለዘላለም ይሰበራል እግዚአብሔር ቃል ሲናገር ሰውነታችሁ ከእግዚአብሔር የተቀበላችሁት የእግዚአብሔር መንፈስ ማደሪያ ነው ምናልባት እግዚአብሔር አምላክ ስሙ ይባረክ ይሄን ቃል ያነበባችሁ የኛ ባዲ የኛ አካል የማድራሻ ነው የእግዚአብሔር አድራሻ ነው እግዚአብሔር ቢለኝ ማላፍርበት የፈጠረኝ የሰራኝ ማይ ፋዘር ማይ ሜከር አሜን አላላችሁ የሰራኝ የፈጠረኝ እሱ ይበለኝ እንጂ ይሄ መርገም ይሄ ጋኔን እንዴት ቤቴ ይላል እኔ በየጊዜው የምንለቀቀው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ እንዲሁም የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ TV.